فعناي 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 قول من علي فعناي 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 قول من علي تزعيلي شوي عندك انا لا جنة عندك علي كوتش بلان والناس نتتا فعناي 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 قول من علي باشاي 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 قوملالاي باشاي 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 قوملالاي تغرو غوا يالا طيب نو ديار بابا تكور بلاو تيايوت انجت يميا بابا باشاي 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 قوملالاي فاناي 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 ادم جيجي فاناي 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 ادم جيجي تهجرو جبا يالو طيم يالشيو باشا چقنز نز وركب عايشا فاناي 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 ادم جيجي يمن ناو غنسو دي هني هل سلام ونسچو الله ندي እንዴ ይውላችሁማ እዛ አስር ቤቱኛ ስልክ ለምኛ ብደውልላችሁ ሀጆሮይ ላይ ተረቀሙብኝ እንዴው ግን ታስሮ ለከረመ እንዴ ወር ለባሰው ሰው እንዴ ያነግጥብ እንዴው ተገቢ ነው አንቱዬ ይቅርታ አድርግልኝ እሺ እሺ ይቅርብኝ አይደል አቆፈ ቆረብኛለሁ ወገኛ እቺ ሰሜ እኔ መገጥመው ግጥማንቸን አስፈቅጄ ነው ለመገጥመው እንዴ መቼ ልምረጥልህ አልኩኝ አንጀት የሚቆርጥ ንግግርና ግጥም ይቆም ነው ያልኩት አቡ ፋናይ በቃ ነገር አታክሪ ምንድነው እንዴ አቤት ዲያረስኩብሽ አንዴ ነችና ቢጥቆ አንቺ ደሞ መጣሽ አሃ እንዴው ለካ ግቢው ደልቶሽ እንዴው ሳፍቶሽ ነበር የከረምሽው ለካ እዩ እንዴ የመከባበርና የመፈቃቀር ኑሮ ብንኖር አይሻልም ፋናይ እኮ ለማለት የፈለገችው መቻቻል መከባበር ስትልኮ ተዋደን ተፋቅረን ተከባብረን ባንድ ግቢ እንኑር ነው ለማለት ይፈልገችው ወይጉድ አሁን እኮ ይገርማቸዋል እቺ ፋናይ ስትናገር አልገባኝም ይሄ ዮቤል ዮቢናገር ግን ገባኝ ተብራራልኝ ለምን የተማረ ጭንቅላት ያለው ሰው ነው ፋናዬ እንዴው እንዴት ነው እስር ቤቱ ይመቻል እንዴው በጣም አዝማሪ እንዴው ጧት ጧት እናተ ታስጠራለ አው ዲያማ እንዲው ጧት ገንፎ ነው እንዲው መስሃን ከትፎ ነው አት ቤትው ነው እንዲው ምን ይቀርባል እንዲው በቃ መታረስ በለው አዴ ፋንዬ ሳትወልጅ አይ ፈጣሪ እንዲው ምን አለ አንተም ቤተሰቦች ባገኛቸው በሸልማቸው ይው ይገርምሃል ዮቬልዩ በዚህ ቤተሰብ በጊነስ ቡክ መመዝገብ አለበት እንዴት እንዴት ማለት ጥሩ ቢጥቆ ምክንያቱም ዋናውን ቀብረው እንግዲህ ልጅ በማሳደጋቸው ማሻ بنكبابر عايشالم من قالك انت انديو اهو انت انا باشير انكبابر يالكو انت كبرابيس اهو دي يمن لتهون طياچو غطر غبالو ها غطر غطر انت غطر انت من لتادرك نو غطر متغبا يا روزيه يا انا انشن انتن كو ادلم يا انش سربرايز نو كو من انا ليجي እንዴው የዚህ ሰው የነገግር አይደለም ትንታ እንዴው ልብ ድካም ያስይዝም እንዴ እናንተዬ እርወዘየ ልብ ድካም ካለብሽማ ይሄን የግር መንገድ ምቹ አይመስለኝ እስኪ አንተ ዝጋ ውይ እስኪ ዘምበል እስቲ ቆይ አንዴ ሰርኮ ምየጨህ አይ አሎ አሎ ባሻ እንዴት ነውት እናቴ ደረሽ አዎ ወደ ውስጥ ገብቻለሁ ጎሽ ያው አደባባይ አለ አይደለም እሱን ዝውርቴና እንዲቀጥታ ሽቅብ ነው የምትመጪው እሺ እሺ አጥሪ ኩፍት ነው እንታይሻለን አሁን ናቴ ነይ ማዬ ነይ ነይ ያው እናንተ ያው አመላችንን የግቢያችንን በዚሁ ሰብሰብ ነው አሁን ደህና እንግዳ አለብኝ ትልቅ እንግዳ አንተ አዝማሪው ነገር ይያለው ይሄ አፈህን እንዴው ልፍ የሚለው ነገር ሰብሰብልኝ በእናንተ ፊት እናገራለሁ እዮዴ ልጅ ይሄ አይንህን እንዲህ ተቀስ መታረገውን ተወኝ እኔ ነገር ያለው እኔ አልወድም እንዲያን ነገር እንግዲያ እንዴ ደስ አጥር ሲያነያት እንዴ መመጣው አይዞሽ ንብረት ያደለችም እንዴው ንብረት የብትሆንማ እንዴው ለምን ዞን 9
እንዲያው ለምን ዛቀሊንጦ አረ እንዲያው ለምን አለም በቃኝ አልገባ እንዲያው በደና ዘነዘና ይዤ አናቷን ነበር መፈረከሰልሁ ይሙቱ ዘነዘና ምንም ማይሳራ ወይ እናቴ ግቢ ግቢ አይ ግቢ ግቢ ዴ ዴ ነይ ያረ በድግ ባሉ ስለማዳን ያ ነይ ማይ ነይ እናቴ ዴ አንቺ ምን እንዲያው ንብረት የብትሆንማ እንዲያው ለምን ዞን ዘጠኝ እንዲያው ለምን ዛቀሊንጦ አረ እንዲያው ለምን አለም በቃኝ አልገባም እንዲያው በደና ዘነዘና ይዤ አናቷን ነበር መፈረከሰልሁ ይሙቱ ዘነዘና ምንም ማይሳራ ወይ እናቴ ግቢ ግቢ አይ ግቢ ግቢ ዴ ዴ ነይ ያረ በድግ ባሉ አረ ስለማዳን ያለ ነይ ማይ ነይ እናቴ ዴ አንቺ ምን ሆነሻል ዴ ነውር እኮ ነው ሰው እንግዳ ሲመጣ ኔ እናቴ ኔ እዴ አንተ ሰው ወርበል ኔ ኔ እዚ እዚ ነ እዚ ዴ እዚ ነ እዚ ነ ተዋወቋት ከፋናዬ ጋር ተጣላችሁ እሷ ነች አዎ ሮዚት ነይ ነይ ምን ሆናችሁ ዴ ምንድነው ምን ሆነ ዞር በይልኝ አንቺ ሴትዮ አታስጠቂ ዞር በይልኝ እንዴ ምን ነካሽ ፋንዬ አሁን እኮ ነው ከእስር ቤት የወጣሽው ተመልሰው ያስሩሻል እኮ ዘጠኝ ሞት መጣ ቢሉት አንዱ ግባ በለው አላሉ ሰውየው ዞር በይልኝ እ ምን ችግር አለ አንቺ ተረጋግተሽ ዘጠኙንም ሞት አታሳልፊውም እንዴ አታይም እንዴ ደጃፍ የደረሰ ተተብሎ ሲመጣብኝ እኔ ግን ግራ የገባኝ ነገር ሴትዮዋ ማናት ምንድናት? አባትሽ ላይ ስትንጠለጠላ ግንቻት ያቀመስኳ ሴት እኮ ናት። አሃ ነው እንዴ? እንግዲህ ምን ይደረግ? መቼም እንደው እየታገሱ እየተቻቻሉ ካልሆነ እኮ አብሮ መኖር አስቸጋሪ። እንዴ? ከሴን አንስቼላት ትቻለሁ ብዬ ባስፈታት እማይንቀሳቀስ መስሏት ከሆነ አስቀፈድዳታለሁ። ይኸውልሽ እኔ እመቤት እመቤት አይደለም ስሜ ማርታ ነው። አይ ላክብሮት እኮ ብላ ነው ሌላ አይደለም። ሁሉም ነገር በልኩ ሲሆን ጥሩ ነው። ከዚህ በፊት ምን ተዋወቅ አልመሰለኝም። ይቅርታ ባሻ ግቢውት ግን ትንሽ የጤና ችግር ያለ ይመስለኛል። አረ ሁሉም ሰላም ነው? ምን ሰላም ነው? ፋኖስና መብራት ያላቸዋት ጉድ መንገድ ላይ አግንታ ተከመረችብኝ። እሺ ብዬ ለርሶ ብዬ ከሱን አነሳውላትኝ። በአገር ባህል ልብስ እንደዛ ግጬ ብመጣ ደሞ ወንዱ በዚህ ሴቱ በዚህ ነበር እንዳገ ሜዳውቀ ተፈተለኩ። እሺ ምን ማለት ነው? ንገረኝ ምን ማለት ነው? ገና እኮ ሐሳባቸውን አልሰማንም። ከፋናይ ጋር የተጣላችሁ ልጅ ነው ያሉት። እቺ ልጅ እኮ ጠበኛችን ነች። ለምን ነው ቤታችን ድረስ ትመጣለች? አረ ተረጋጋ። የመጣችሁ ለበጎ ቢሆንስ? የፈለገ ነገር ይሁን እቺ ናት እንዴ በስተርጅና ሰውየው ልታማልል የሞከረችው? እንዴ አረ ሩዝዬ በፈጠረሽ ሩዝዬ ስሞትልሽ። አረ እንዴ አጥሩ ሁሉ ሰው ነው ይሰማናል። የፈለገ ሰው ይስማ፣ በስተርጅናማ ልጁ ከመታከል ሴት ጋር እንደዚህ ሲሆንም አልፈቅድለትም። እኔም አልፈቅድላቸውም። አሁን ነገሩን ማረጋጊው ሮዝዬ፣ ሮዝዬ ደህና አድርጌ እኮ አቅምሻታለሁ። እኔ ምልሽ ግን እሻው ምን ልታደርግ ነው የመጣችሁ? ዘርበይልኝ። ለርቅ ነዋ፣ ለሰላም፣ ለፍቅር፣ ለወንድማማችነት። ይኸውልሽ ስም አለኝ። ማን ነበረ ስምሽ? አዩ አዩ ባሻ፣ የእርሶን ግቢ ጉድና ንቀት አሁን እኔ ስም የሚረሳ ሆኖ ነው? ሆን ብላ ቆጣሬን ለመንካት ለማናደድ ፈልጋ ነው እንጂ እንትን ይኸውልሽ ቤጥቆ እንትን ነው፣ ማርታ ነው ስሟ። ቤጥቆ ያንቺ ስም ነው? አዎ። ምን ነው ችግር አለ? በጣም እንጂ። ቤጥቆ የሚል የአዋፍ ስም ይዘሽ ነው ማርታ የሚለው ስም የጠፋብሽ? በጣም ደፋር ነሽ። ለነገሩ አንቺ አይደለሽም ጥፋተኛ፣ ፋናዬ ነች። ቴንክ ዩ። አንቺ መምጣት ሳይሆን መግደል ነበረባት። አሁንስ ቢሆን ሞተናል እንጂ ቆመናል እንዴ? እህታችን የደፈረች ቤታችን ድረስ ትመጣለች? ቢሆንም የአባት ገዳይ እንኳን ቢሆን ቤት ከመጣ በክብር ትቀበለዋለህ እንጂ አትሸሸውም። ኤው የአባቴን ገዳይማ መስቀሉ ላይ ብዬ ነው የገደልኩት። አቶ ሰው ገላል እንዴ? አንድ ብቻ እኮ ነው።
እናንተ ሁለት ሰው እንዳዋረዳችሁ መድኃኔዓለም ያዋርዳችሁ አንተ ነህ እንጂ ያዋረድከን እንደው ትንሽ እንኳን የኔ እድሜ ኩያ ሆነሽ ልጅ ጋር እንደዚህ ስትሆን ትንሽ አይደብረህም እንዴ አንተ እንዴት ሲሆን እንደዚህ አሸሸ ገዳሜ ስትል ነው ማን ነው ከዚህ ትንሽ ልጅ ጋር አሸሸ ገዳሜ ያለው እንደው ሌላው ነገር እንኳን ይቅርሽ በእናቴ ቤት እንደው ሴት ይዛ ስትመጣ ትንሽ እንኳን አታፍርም ሮዚ አስተካኪ ይሄ ቤት ማይ ፈረንጅቱ ቤት ነው እሷስ ብትሆን 3 አመት ሙሉ እኮ ነው ያሳደገችኝ ባካችሁ እንግዲህ አንሸኝና የኛን ቤት ቁጥ ሐላን ደርሰበታል ማን ነው የሚሸኛት እኛ እንዴ መጣች ራሷ በመጣ ግሮት ይሪ አመጣጧ እኮ አዎ እሷማ የመጣችሁ እዚህ የሞቀ የደራ ቤት ገብታ አንተን ገፍታ ገላ ጎረምሷን ጎትታ ልታመጣ ነው ፋኔ እንዴው እዚህ ግቢ መርዘሽ እናስተሽ ቋንቋችን እንደደበላልክ እሱ ባለቤቱ መድኃኔዓለም እንደ ባቢሎን ግንበኞች ቋንቋችን ይደበላልከው አሜን አሜን ባሴ አንቺ የሚገርምሽ እኮ ሪል ነው ብለው ነው ሸጡልኝ ኧረ እባክሽ እውነት ካሁን በኋላ እኔ የደንበኞቼን ስልክ ሰጥሻለሁ አሪፍ አሪፍ ቃ ነው የሚይዙት ብታይ በዛ ላይ ልብስቶቻቸውማ በስማም በጣም ገራሚ ናቸው አንቺ ግን ይመችሽ አራዳና አሪፍ ልጅሽ አንቺም ይመችሽ በእናትሽ እኔ ምንሽ ሴቶቹ ግን ማቶች ናቸው እንዴ የውቀት ጥረት ነው በተለይ ካንቺ ጋር የተጣላችሁማ ሐሲሏት ለ ኤማ ካልሻት ደም ግፊቶ ላይ ነው የሚደርሰው ንገርም ነው ድቡልቡላማ እናት ድቡልቡላማ የባሻ ልጅ ነች አር ዩ ሲሪየስ የባሻ ልጅ ያ አም ሲሪየስ እሚገርምሽ ነገር ከ8ኛ ክፍል አቋርጣ ነው ቤት ቁጭ አለችው ይሄው ባባቷ የቤት ክራይ ትጦራለች በሳ ገንዘብ ያውም ጦራተኛ ሆና ነው እንደዚህ ፊን የምትለው እኔማ አስወጣላታለሁ ቢቀርብሽ ይሻላል እነሱ ስሪታቸው ከግራ ነው በቃ አውጥታ ለቆራ ያለው መሸጥ ነው ያወጣልልሽ በቃ ለርዳታ ነው ምንሰጣቸው ሳይሻለቀ መጋኛ አሁን ፋና አይነች ያንተን ርዳታ መትሻው እንዴ ለምን አትሻም እህቴ እኮ ነች መወለድ እኮ ቋንቋ ነው እንዴ ፍቅር ታርግልኝና ብፈቅድልህ ሴትዮዋን ምን ታረጋት ነበር እከካት ነበር እንዴው አንቺ እንዴው ግን እንዴት ያለሽ ደፋርሽ በሞቴ እንዴ ደሞ ምን አደረኩሽ እንዴ ደሞ ለምን ልታረገኝ አምረሻል እንዴ ሆንዴ ምን ነከሽ በእናትሽ ባንዴ ቀይሪር አልሽብኝ እኮ እንዴው ግን ክብሬን ቢላውቃል እንዴው ታንቺ እንደበስ ይወጣ እንዴት እንደሚቀል እንዴት ቦታውን እንደሚለቅ ግን ታውቂያለሽ አላቅም አይሽ እንዴ ዓለም አውቀሽ ነው አንዴ ደፋር ያረጋሽ ይውልሽ እንዴው ስለ ክብር ተማውራታችን በፊት ራሳችን ተከብረን መገኘት አለብን እጭ እንግዲህ ሜቴፋና ትንሽ ቀዝቀዝ በይሽ ስንዝር ሲሰጡሽ ክንድ ምታሳኪው ነገር አለ እዛ ተከብረሽ ተቀመጭ ምናል ወይዘሪ ልበልሽ ወይዘሮ እንዴው አሁን አንቺ ነሽ ለኔ ተናገርሽኝ አዎ እኔ ነኝ ተናገርኩሽ እንዴ ምን ነው ያባቴ ሰራተኛ ነሽ እንጂ የቤቱ ማወራ ይሆንሽ መሰልሽ እንዴ ዛ ክብርሽ ነው ወቂ ባክሽ እንዴው አረ ክብርም ቢለው እንደገመችው አዎ አሁንም ደግመዋለሁ ክብርሽ ነው ያዥሽ ሴትዮ አይመጥንሽም እያልኩ እኮ ነው እንዴ አረሳሻት እንዴ ሮዛ ዊፋንዬ ይቅርታ ፋንዬ ይቅርታ ስሚ እንዴው ግን ቅድም ባሻይዋል እንዴት እቺን ትንሽ ልጅ እንዴው ለክብር ይመጥናል ወይስ ትሰማው ልበል ይቅርታ ይቅርታ ፋንዬ ይቅርታ አልኩሽኮ ይቅርታ አይሽ እንዴ አንቺ አይሮቱ እንዴ ራሱን ጉዳዝሮ የሰውን ጉድ ሲያወራ እንዴው በጣም ያስቀኛል ይቅርታ ፋንዬ እኔ እኮ አንድ ቀን እኮ ነው የምናገረውን አላቀም ሰታለሁ እንዴ አባትሽ ቤት ተቀምጠሽ እንዴ ቦግ በማረግ እልል ለተብሮ ትዳር ያለሽ ተብሎ ሲታሰብ እንዴው ከባርገሽ ስትመጪ እንዴው ትንሽ አታፍሪም ይቅርታ አልኩ እኮ ፋንዬ ደሞ መልሰሽ እኔን እናትሽን እንዴ አባት የሰራተኛ እንጂ ሚስት እኮ አይደለሽም ተከበሪ አልሽኝ አይደለም ፋንዬ ይቅርታ አልኩሽ እኮ አንቺ እኮ እኔ እናቴ ነሽ ተይሜቴ እኔማ የናንተ ገረድ እኮ ነኝ ይቅርታ ፋንዬ አንቺ የኔ እናት ነሽ ይቅርታ እውነት ግን እኔ ላንቺ ምንሽ ነኝ እናቴ ነሽ እኔ ምንሽ ሀሳቦችሽ ግን የትደው ነው ይመጣሉ አለማቸው ይሄ ግቢ ነው ዞር ዞር ብለብስ ጨርሱ መምጣታቸው አይቀርም
ቀድም ዝገየ ነበረው ልጅ ማን ነው? የቱ? ቀጭኑ መነጽር ያረጋው? ማ ኢዮቤልዩ? ወይኔ ስሙ ሲደላ ኢዮቤልዩ? አርግጣኛ ነኝ አባቱ ስም ቤተ መንግስት ነው። እንዴ አንቺ ትንሽ መስመር ያለፍሻል መሰለሽ? ምን ነው ወጥራገጥኩ? ለጥቂት ታርፈሻል። አርፈሽ ተቀመጭ ባለ ትዳር ነው። ቢሆንስ እኔ ከተመቸኝ ከወደድኩት ማን ያስቆመኛል? በእናትሽ ሚስቱን ጥሪያት። አንቺ ለምን አታርፊ? በገዛጅሽ ለምን የማይሆን ሳትጭራያለሽ? ሚስቱ ቀናታም ናት እንዴ? አይገልጻትም። በሱ ለመጣባትማ አራስ ነብር ናት። ኦኬ ወልዳለች አስረግዟት። ዊ ምስኪን የኔ ጌታ ሲያሳዝን። በእናትሽ ሴት ልጅ ኩስታርግዝ በጣም ትደብራለች። ዊ እሷን ደግሞ ባየሻት እንዴት እንዳማረባት። ገና 2 ወሯ ነው። አቦ ይሄ ልጅ አሁን በጣም ወደድኩትኝ። ይኸውልሽ ሚስቱ ከእስር ቤት ከተፈታች ገና 1 ወሯ ነው። ያረገዘችበትን 1ኛው ሰለብሬት ሊያረጉ ሲወጡ ክለብ ውስጥ አንዷ ሴት ስታፈጥባት አይታ በውስኪ ጠርሙስ አናቷን የፈረከሰቻት። በውስኪ ጠርሙስ? አዎ። ከዛ በኋላ ማን ያስጥላት? እየጎተተች አስፓልት ዳር አውጥታ እንዴት እንደቀጠቀጠቻት። እንዴ ቆይ ክለቡ ጋር ዲሎም እንዴ? እንጃ ነበረው መሰለኝ። ግን በሱ ከመጡባት ሰይጣን ነው። ይኸውልሽ ሚስቱ ከእስር ቤት ከተፈታች ገና 1 ወሯ ነው። ያረገዘችበትን 1ኛው ሰለብሬት ሊያረጉ ሲወጡ ክለብ ውስጥ አንዷ ሴት ስታፈጥባት አይታ በውስኪ ጠርሙስ አናቷን የፈረከሰቻት። በውስኪ ጠርሙስ? አዎ። ከዛ በኋላ ማን ያስጥላት? እየጎተተች አስፓልት ዳር አውጥታ እንዴት እንደቀጠቀጠቻት። እንዴ ቆይ ክለቡ ጋር ዲሎም እንዴ? እንጃ ነበረው መሰለኝ። ግን በሱ ከመጡባት ሰይጣን ነው። እሺ ደግሞ አንተ ምን ሆነ ነው? ደንግጬ እኮ ነው። እስቲ ምን ያስደነግጣል? የለበሰችው አበሻ ቀሚስ ነው። ሚሳኤል አልታጠቀች። ደግሞ ነጭ ልብስ የሰላም የእርግብ ምልክት ነው። አረ ባሻ ሌላ ችግር አለ? ደግሞ ሌላ አሁን ከተከመረብኝ ችግር ሌላ በጣም ከባድ ችግር አለ። ኢዮቤል እዩ ጉዴን ንገረኝና ልገላገለው። በቀላሉ የምንገላገለው አይደለም። በቀላሉ የምንገላገለው አይደለም። ምንድን ነው? እዚህ ግቢ ነፍስ ያጠፋ ሰው አለ። በምድርም ለህግ በሰማይም ለገሃነመ እሳት የሚፈለግ። እውነትህን ነው? እኔ እኮ የገረመኝ ያገዳደልም አይነት አለው። ከሁሉ ያስደነገጠኝ አጨቃከኑ። ኢዮቤል እዩ ይሄን ሰው ሲገለው በአይኔ በብረቱ አይቻለሁ እንዳትለኝ። በጆሮዬ በብረቱ ሰምቻለሁ። ያውም ከራሱ ከገዳዩ። በቃ እኔ እኮ አውቀዋለሁ። እዚህ ግቢ ይኸውልህ የሚል ድምፅ ሌሊት ሌሊት ይመጣል። ምንድን ነው ብዬ ችላ ብዬው ነበር፣ ግን ተደጋገመብኝ። ታዲያ ይሄ ፉጨት ከምንለው ጉዳይ ጋር እንዴት ይገናኛል? ሞኛ ትሁን። በአካባቢ የሰው ደም ያለበት ሰው ካለ ሌሊት ሌሊት አጋንንት ይመጣና ሲለው ይወጣል። ይወጣና ገዳዩ ይሰግዳል ማለት እኮ ነው። መቶት ነው። ታዲያሳ ዴ ትቀልዳለህ እንዴ አንተ? ሁ እንዲው ግን ማን ነው ደንቦ? እኮ በጥይት ነው መስቀለኛ ላይ መጥቶ የገደለ። ባሻ ልክ እንደ እርሶ አፏጨ። አዝማሪው ነው እንዴ ገዳዩ? አዎ። አንቺ ቤት እኮ አንተ አንቺ ለራ ቤት እኮ ምን ሆናሽ ነው እንዴ? ልቀቃት ልቀቃት! ይኸው ከለቀቀኝ ገላታለሁ። ትግደሌ ልቀቃት። ፍላጎቷን አታሟላላት። እሷ አይነት ነው የምትፈልገው። ይታደሉታል እንጂ አይታገሉትም። እሺ አንቺ ነጫጭቦ፣ አንቺ ጠቋራ፣ አንቺ ዊጋም፣ አንቺ ዝጋታም ነፍስና ስጋሽን እለየዋለሁ። እሺ አንቺ ነርሽ ነው የምለያያችሁ። እሺ ቆይ ቆይ፣ ልቀቃቸው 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 ልቀቃቸው። ቁጭ አንቺ ወዳጃችን ነው እዛ ቁጭ ብሎሽ ይጥ ቁጭ አንቺ ነይ ናንተ ይወታል ቁጭ አንቺ ተናቺ ነይ ቢጥቆ ነይ ቁጭ ቢዚ ዲ ቁጭ ነይ የ አልበዛም እንዴ እንደው ጭራሽ ምን ማለት ነው የኔ እህት ከፋናይ ጋር ተጣላችሁ እንታረቅ ሰላምና ውረድ ብዬ ጠራሁሽ እንዴት እንዲህ አይነት ነገር ታደርጊያለሽ እንዴ ምን አገናኝቷችሁ በጣም ደባሪ ልጅ ስለሆነች እኮ ነው አይደለም በቀደም ከፋናይ ጋር ተጣላሽ መቼም ጥፋቱ የሷ ቢሆንም የ ማንን ትችላለህ ቢሉት ሚስቴን አለ እንዴው ለመሆኑ ምን አገናኝቷችሁ ነው እሱ እሱ ማ ወደድኩት ስራት ደበራት። እንዲያው ወገኖች ይኸው እኔም እኮ ዲርሳሳቸው ላይ ትንጠለጠል እኮ ነው አናቷን ያልኳት። ፋናዬ ተይ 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 ተይ፣ በቀደም የተጣላችሁት በራስሽ ጥፋት ነው፣ ለሀቅ ለክር አይደለም። እሷ ሰዓትን የጠየቀችኝ
የዘፈን ዳርዳሩ እስክስታ ነው አሉ። ይኸው ከሰዓት እየቀ በኋላ ወደ ሌላ ነገር ለሚል የማነካዋቂ አንተ ደግሞ ምን ጓንግ ምንኛ ነው ያሁኑ ኮረኛ ኪም እንጉስ አይደለም ያለች ግን ገብቷል አልገባህም ለምን ይገባል ምን አለች መሰለ በኮሪያ አንተ ቀዳዳ ነህ እባክህ አትቀደድ እንዴ ዝም ብዬ ሳይ ወረኛ ወይ ፍየት ነህ ነው አሁን አላልኩ እንዴ ዝበልነት ደግሞ ወረኛ ዝበሉ ዴ እሷ በደቡብ ኮሪያ ተናገረች እኔ በሰሜን ኮሪያ ተረጎምኩት እንደዚያ ነው እኮ ውቀት እኮ ነው ታው እንጂ እንዴ እንዴው የኔ ልጅ እንዴው በሰሜን ኮሪያ በእናንተ ጥሪ ትርጉሙ አሁን ያልሽው ምንድነው ከረፈፍ አቤት መዳሃን ያለ የኔው ደቡብ ኮሪያ ይሻልህ ነበር ወንድም ወይ አባዬ አሁን ወዷናው ቁም ነገር ብንገባስ ይቺን ካፊደል የተጣላሽ ሴትዮ ይቅርብ ይሉታለሁ ይቺን ግን የርሶን ድብልብል ማን ነው ድብልብል የምትይው እርወዝዬን አንቺ ሴትዮ ብንከባበር አይሻልም ይበል ትበላት እንዴት ትበላት ይሄው ስፖርት ሰሪ በዚህ ድመሽ በዚህ ቆመትሽ የሰውነት ይቀርብ እየመከረያለሁ ራስሽን ሰድበሽ ለሰዳቢ ሰጠሽ አረ እንዴ ተዋንቱዬ አረ እንዴ ወድ አይደለም ጽበበክሽ እንዴ ልባ ተበላለች እንዴ ልባ ገብታ ተጋደባለች አውት ምን ማለት ነው ግልጥ እኮ ነው ትተኛለች በልታ ማለት ነው እንዴ መተኛቷ አረ እንዴት የሱን ሁሉ ጉድ ያረገው እንዴት ምን እንዴት አለው እንዴ ሴቱን ሁሉ እንዴ ያረገው ነው ይሁንሽ የኔ ልጅ እናቴ መቼም ሰው ባለም ይተዋወቃል በጠብ ይተዋወቃል አጋጣሚ ይገናኛል ኋላ እንዲሰብሰብ ሁሉ ቤተሰብ ይሆናል እቺን ፋናዬን ይቅር ስላልሽልኝ ክሱንም ስለሰረሽልኝ በመድሃን ያለም ስም እኔ ምስጋናዬን አቀርባለሁ ይቅር ብየሻለሁ ፋናዬ ይመችሽ በቃ በይ እንግዲህ መቼም ርቅ ከሆነ በነካጀ ነው እቺንም ሻንቆ የኔ ልጅ ነች ያው እቺን ባሪያ ይቅር በይልኝ ቢጥቆ ምን ሆዷ ባዶ እኮ ነው ምን ቃል ትግባልኝና ነው ምን ብላ የጸጉር ቤቱ ደንበኛዋን ስልክ አልከለከልሽም ብላ እንዴ አትከለከልሽም እንጂ ለምን ብላ አትከለከልሽ አለኝ ባሏን ስለወደድኩባት ተናዳና በቃ ይመችሻል ነካብሽ ስታገኙ ነው እንዴ የቢጥቆ ባል ማን ነው ባሻ አታውቀውም እንዴ ለሞተልሽ እዮቤልይ እኮ ነው እንደውም አርግዤለታል የሁለት ወር እርጉዝ ነኝ ማ እንዴት ምን እንዴት ሆኖ አንቺ ሰው እንዴ አንቺ ምን ነው ምን አስደነገጠሽ እንዴ ምን ያስደነግጠኝ እንዴ ደስታው እኮ ነው አንቺ ደስ ይለለ እንዴ ያለል በሉ ለለለለለለ በሉ እልልታ ነው አለች እሰይ አዎ ተው በሻል አሉ አይ አንተ ነፍሰ ገዳይ ነህ አው ለሰው ደም አለብህ እንዲያውም ሰውየውን እዚህ መስቀለኛው ላይ ነው በጥይት ብለ የደፋው የሰው ደም ግር በግር እየተከተለ ለሊት ለሊት አላስተኛ ብሎ እያለ እየጠራ ያሰግድሃል ነው ያለችው አላልኩም ብለሻል አላልኩም ብለሻል ጋምጂን ጎንጃሮ እናቴ እኔ ሞትሻለሁ ወዳለሁ አለች